ኢትዮጵያዊው የናሳ ተመራማሪ ላይ አለም ተስፋውን ጥሎባቸዋል ዶክተር ኢንጂነር ብርሃኑ ታፈሰ ቡልቻ እኛ ጠፈርን ገዝተናል ኢትዮጵያያኖች ነው ምላችው እኔ ካደረግኩት እናንተም ማርጋችሁታል ማለት ነይህእናንተ ልጅ ነ ማርስ ቢሆን የማር ሰርፌስ ን ሰብ ኤክስፕሎሬሽን ቺፍ ሳይንቲስቱ አገልግያል ለዘመናት ጥያቄ የነበረ በጠፈር ምርምር ዋነኛውን ችግር ይፈታሉ ተብለው የሚጠበቁት ኢትዮጵያዊ ኢንጂነር በናሳ ውስጥ እስከዛሬ ተሞክሮ ያልተሳካ አንድ አስገራሚ መሳሪያ ፈጥሯል መሳሪያው ከሁለት ዓመት በኋላም በእርግጠኝነት ወደ ስራ ይገባል ከኢንጂነር ዶክተር ቅጣው እጅጉ በኋላም በናሳ ውስጥ ክስተት የሆኑት ትውልደ ኢትዮጵያዊው የናሳ ተመራማሪ ዶክተር ኢንጂነር ብርሃኑ ቡልቻ በናሳ ጠፈር ምርምር ጣቢያ ታላቁ ፕሮጀክት ላይ አለም በጉጉት እየጠበቀ ያለውን መሳሪያ በዋና መሪነት እየሰሩ ነው ከአዲስ አበባ በልጅነታቸው ተነስተው በ38 ዓመታቸው ዓለም እንጉድ ያስፋሉት ኢትዮጵያዊ ዶክተር ኢንጂነር ብርሃኑ ታፈሰ ቡልቻ ማን ናቸው ምንስ እየሰሩ ነው አብራችሁን ቆዩ

የዓለማችን ትልቁ የጠፈር ምርምር ጣቢያ ናሳ በቀጣይ አስር ዓመት የሰው ልጅን በጨረቃ ላይ ለማኖር የሚያስችል ትልቁን ፕሮጀክት እየሰራ ነው ለዚህም ታላቅ ፕሮጀክት የትውልድ ኢትዮጵያዊ ዶክተር ብርሃኑ ታፈሰ የፈጠረው መሳሪያ የጠፈርን በር ለመክፈት ቁልፍ ነው ተብሏል በናሳ ውስጥ ትላልቅ ኢንጂነሮች የጠፈር ተመራማሪዎች ፊዚሻኖች ና ማቴማቲሻኖች ስለ ጠፈር የተለያዩ ምርምሮችን ያካሂዳሉ። በዚህ የምርምር ጣቢያ ከተለያዩ ዓለማት የተሰባሰቡ የተለያየ ዜግነት ያላቸው ባለ ብሩህ ተመራማሪዎች ይሰራሉ ከነዚህም ተመራማሪዎች ባለምጡ አምሮ ኢትዮጵያውያን እንዳሉ ይነገራል እንደሚታወሰው ከዚህ በፊት ስማቸው ገነው የነበረው ከ30 አመታት በላይ በናሳ ውስጥ በስፔስክራፍት ሼፍነትእና ሳተላይት ሲስተም ኢንጂነርነት ያገለገሉት ዶክተር ኢንጂነር ቅጠው እጅጉ አንዱ ነበሩ እኛ ጠፈርን ገስተና ኢትዮጵያኖች ነው ምላች እኔ ካደረኩት እናንተም አርጋችሁታል ማለት ነው ልጅ ነኝ ማርስ ቢሆን የማርስ ሰርፌስ ሰብሰርፌስ ኤክስፕሎሬሽን ቺፍ ሳይንቲስቱኛ አገልግያል የጁፒተር የሳትርን ፕላኔት ር ፕላኔት ር ምን እንዳደረግንባት አሁን በሚቀጥሉ ቻርቶች ያሳያችኋሉሁ በተለይ ኢትዮጵያ ውስጥ የጠፈር መንኮራኩር በተለያዩ ማልታይስፐክትራል ማፐርስ ምን ምን አይነት ማዕድን ምን አይነት ሀብት ኢትዮጵያ እንዳላት ትገረማላችው ኢንጂነር ቅጣው እጅጉ በናሳ ውስጥ ከባልደረቦቻቸው ጋር ስፔስ ክራፍቶችን ና ሮኬቶችን በመስራት በዓለም ሳይንስ ጠፈር ምርምር ደማቅ አሻራቸውን ያሳረፉ ኢትዮጵያዊ ነበሩ ዶክተር ኢንጂነር ቅጣው ጅጉ እንደ አውሮፓውያኑ አቆጣጠር መስከረም 6 206 አሜሪካ ቴክሳስ ውስጥ በመኖሪያ ቤታቸው ውስጥ በድንገት ህይወታቸው እንዳለፈ ተነግሯል። ኢንጂነር ቅጣው ጅጉ በናሳ ስራቸውን ለማቆም ወስነው ለሀገራቸው ኢትዮጵያ መስራት እንደሚፈልጉ ከተናገሩ በኋላ ነበር ህይወታቸው ማለፉ የተነገረው ቦንጋ አንድ ነጭ አይረቅጣትም ኢትዮጵያውያን ካላከበረ እንዳጫወጥኳችሁ መጀመሪያ ኢትዮጵያን ማስከበር ራስን አስከብሮ ከዚያ ኢትዮጵያን ማበልጸግ ነው እኔ የምፈልገው በሙያዬ እንዳገለግላችው አንድ ኢትዮጵያዊ ልጅ ነኝና ፍቀዱልኝ ነው ኢንጂነር ቅጣው በናሳ እያሉም ስለ ኢትዮጵያ በሳተላይት ባደረጉት ጥናት ያወጧቸውን አስገራሚ መረጃዎችና ሌሎች አነጋጋሪ ጉዳዮችን በሌላ ቪዲዮ የምናስቃኛችሁ ይሆናል አሁን ከኢንጂነር ቅጣው እጅጉ ቀጥሎም በናሳ ውስጥ አንድ አስገራሚ ኢትዮጵያ ተመራማሪ ብቅ ብሏል ይህ ኢትዮጵያዊ ዶክተር ኢንጂነር ብርሃኑ ታፈሰ ቡልቻ ይባላል ይህ ጎልማስ ኢትዮጵያዊ ሳይንቲስት በጨረቃ ላይ እየተደረገ ባለው ምርምር ቁልፍ ጉዳይ ነው የተባለውን በጨረቃ ላይ ውሃ የመፈለግን ስራ በመሪነት እየሰራ ይገኛል በዚህም እስከ ዛሬ ተሞክሮ ያልተቻለውን በጨረቃ ላይ ውሃ መኖሩን አለመኖሩን ማወቅ የሚያስችል አነስተኛ መሳሪያ መፍጠር ችሏል ታላቁ የጠፈር ፕሮግራም ተጀምሯል የሰው ልጅ በጨረቃ ላይ መኖር የሚያስችለው ከባቢ ለማግኘት ለበርካታ አመታት ሲመራመር ቆይቷል አሁን ያምርምር ወደ መጨረሻው ምዕራፍ ተጠግቷል ጨረቃ ላይ ለዘመናት ሲፈለገ የቆየ ውሃም ከተገኘ የሰው ልጅ ከጨረቃም አልፎ ወደ ማርስና ሌሎች አጥናፋ ለማት የሚያደርገውን ጉዞ በር የሚከፍት ይሆናል ኢንጂነር ዶክተር ብርሃኑ ታፈሰ ላይ አለም ተስፋውን ጥሏል ዶክተር ብርሃኑና ቡድኑ በአሁኑ ሰዓት በጨረቃ ላይ የውሃ ክምችት የት እንዳለ በትክክል የሚለይ ቀላል ክብደት ያለው ኮምፓክት ስፔክትሮሜትር በማዘጋጀት ላይ ናቸው ዶክተር ብርሃኑ ከናሳ ቢሯቸው ለቢቢሲ በስልክ በሰጡት ቃል ይህ የሚሊዮን ዶላር ጥያቄ ነው ሲሉ ገልጸውታል ዶክተር ብርሃኑ ከ12 ዓመታት በፊት ከዩኒቨርሲቲ ኦፍ ቨርጂኒያ ከተመረቁበት ጊዜ ጀምሮም ለናሳ ችግሮችን የሚፈቱ የጠፈር መሳሪያዎችን በማዘጋጀት ላይ ትኩረት ሲያደርጉ ቆይቷል። በዚህም በጠፈር ላይ ውሃ ፍለጋ ከሁሉም ትልቁ ችግር ነው ሊባል ይችላል ከዚህ ቀደም በጨረቃ ላይ የተወሰነ ውሃ ስለመኖሩ አስቀድሞ ተረጋግጧል ነገር ግን ከዚህ በፊት የተካሄዱት አብዛኞቹ ምርምሮችና የመመርመሪያ ዘዴዎች ጨረቃ ላይ ያለ ውሃ የተሰራበት ውድ መሬት ላይ እንዳለው ከሃይድሮጅን ና ኦክስጅን የተሰራ ነው ወይስ ከሃይድሮክሳይል ወይንስ ሌላ ሃይድሮጅን በያዘ ንጥረ ነገር ነው የሚለውን መለየት አልተቻላቸውም ነበር የዶክተር ብርሃኑ ስፔክትሮሜትር ግን ይህንን በቀላሉ መለየት ያስችላል ዶክተር ብርሃኑ አሁን ሰዎች በጨረቃ ላይ በቋሚ መሰረት መኖር የሚችሉበትን መንገድ ለማሳካት በጨረቃ ላይ ውሃ ለማግኘት ምርምሩን በተሳካ ሁኔታ እያካሄደ ይገኛል ለሰው ልጅ ለመኖር ከሚያስፈልጉት መሰረታዊ ነገሮች ውሃ ዋነኛው ነው ያለ ውሃ ህይወት መቀጠል አትችልም ሰዎች በምድር ላይ የሚሆኑ በሌሎች አጽናፋ ዓለማት ለመኖር የሚያስፈልጓቸው መሠረታዊ ፍላጎቶች አይለዋወጡም በዚህም በጨረቃ ላይ እስካሁን ድረስ ችግሩ ነው የቆየውን የውሃ ፍለጋ መፍትሄ ለመስጠት ኢትዮጵያዊ ኢንጂነር ከጫፍ ደርሷል የናሳ አርቴምስ ዋን የተባለው ሮኬት ባሳለፍነው ሳምንት ረብ ለት ወደ ህዋ ተወንጭፏል ይህ ታላቅ የጠፈር ምርምር ፕሮግራም የሰው ልጆችን ወደ ጨረቃና ሌሎች የህዋ ጠፈሮች ወስዶ ለመመለስ የተነደፈ ፕሮግራም ነው በአሁኑ ሰዓትም የፕሮግራሙ ዋነኛ ዓላማም በጨረቃ ላይ ውሃ ያለበትን ቦታ ፈልጎ ማግኘት ነው ይህ ጨረቃ ላይ መሠረቱን ያደረገው ታላቅ ፕሮጀክትም በኢትዮጵያ ኢንጂነር ላይ ተስፋውን ጥሏል የሰው ልጅ በጨረቃ ላይ ያለ ውሃ ለመኖር የማይታሰብ በመሆኑም የመጀመሪያው ስራ ውሃውን ማግኘት ሆኗል በዚህም በዶክተር ብራውን የሚመራው የተመራማሪዎች ቡድን ይህንን የቤት ስራ ለመወጣት እየሰራ ይገኛል ከዚህ ቀደም ውሃን ከምድር ወደ ጨረቃ በማመላለስ ውሃን ጨረቃ ላይ መውሰድ የሚለው እጅግ ውድና ውጤታማነቱም አጠራጣሪ በመሆኑ ተመራማሪዎች ውሃውን መፈለጉ ላይ አተኩረው እየሰሩ ነው ዶክተር ብርሃኑ እየሰሩት ያለው መሳሪያም በሌዘር ጨረር የሚታገዝ ሲሆን ውሃን በቀላሉ መለየት በሚያስችል ፍሪኬንሲ በሚለቀቁ የብርሃን ቅንጣቶች ውሃ ያለበትን ቦታ ነጥሎ ለማወቅ የሚያስችል ነው በዶክተር ብርሃኑ የሚመራው የምርምር ቡድን ከዚህ ቀደም በበርካታ ሳይንቲስቶች ተሞክሮ አስቸጋሪ የነበረውን ውሃ የመፈለግ ስራን የሚሰራው ኳንተም ካስኬድ ሌዘር ሳይንስን በመጠቀም ነው ዶክተር ብርሃኑ ምርምራቸውን የጠፈር ተመራማሪዎች ውሃ ያለበትን ቦታ እንዲሁም ያለውን የውሃ መጠን በቀላሉ ለማወቅ በእጅጉ የሚያግዝ መሳሪያ እንዲጠቀሙ የሚያስችል አዲስ የቴክኖሎጂ እድገት ነው ሲሉ ይገልጹታል ይህም ከዚህ በፊት ያልታየ የዘመናት ጥያቄ የነበረ ችግር ነበር የጨረቃን ተልኮ ለመስራት ቦታ ወሳኝ ስለሆነ የተነደፉትን ነገሮች መጠንና ክብደት መቀነስ ወሳኝ ነው በዚህም ትንሹ መሳሪያቸው በርቀት በሚሰራ ሮቨር ወይም ተሽከርካሪ ላይም ሊገጠም ይችላልም ብለዋል በሜሪላንድ በሚገኘው የናሳ ጎዳርዴ ጠፈር በረራ ማዕከል መሰረት ዶክተር ብርሃኑ በቅርቡ ፕሮቶታይፑን ለመስራት 25 ሚሊዮን ዶላር አግኝተዋል መሳሪያውን ሰርቶ ለመጨረስ ሌላ ሁለት ዓመት ሊፈጅ ይችላል ነገር ግን ዶክተር ብርሃኑ ፕሮጀክታቸው እንደሚሳካ ና በእርቅጠኝነት እንደሚሰራም ተስፋ እንዳላቸው ተናግሯል። አሁን 38 ዓመቱን የያዘው ጎልማሰው ተመራማሪ ዶክተር ብርሃኑ ታፈሰ ትውልድና እድገቱ በኢትዮጵያ ዋና ከተማ አዲስ አበባ ሲሆን በመካነ ኢየሱስ የክርስቲያን ትምህርት ቤት የመጀመሪያና የሁለተኛ ደረጃ ትምህርቱን አጠናቆም ወደ አሜሪካ በመሄድ እንደ አውሮያን አጣጠር በ2010 ከቨርጂኒያ ኮመንዌልዝ ዩኒቨርሲቲ የመጀመሪያና ማስተርስ ዲግሪውን በኤሌክትሪካል ኢንጂነሪንግ ና በፊዚክስ እንደ አውሮያን አጣጠር በ2015 የፒችዲ ዲግሪውን ከዩኒቨርሲቲ ኦፍ ቨርጂኒያ በኤሌክትሪካል ኢንጂነሪንግ ተቀብሏል ይህንንም ለማድረግ በራሱ መተማመን ነበረበት ዶክተር ብርሃኑ በአሜሪካ ስላሳለፈው የመጀመሪያ ዓመታትም ሲያስታውስ ወደ አሜሪካ ስመጣ ማንም የሚደግፈኝ አልነበረም ራሴን በራሴ ረዳ ነበር ካደግኩበት ባህል ወጥቼ ወደማላቁ አዲስ ባህል ነበር የገባውት ነገር ግን ከምንም ነገር በላይ አስቀደም የነበረው በትምህርት የጠንክሬ ሰርቼ ስኬታማ መሆንን ነበር ብሏል ኢትዮጵያን ለቆ መውጣት ከባድ እርምጃ ነበር ነገር ግን በዘመናዊ ቴክኖሎጂዎችና በምርምር ፕሮጀክቶች ላይ ለመስራት እዛ በጣም አስቸጋሪ ነበር ኮስሞስን ለመመልከትና እዚያ እንዳለ ለመጠየቅ ግን ወደ አሜሪካ መጣው ብሏል ዶክተር ብርሃኑ በክርስትና ሃይማኖት ውስጥ ማደጉ መጽሐፍ ቅዱስን ማንበቡ በክርስቲያን ትምህርት ቤት ውስጥ መማሩም ስለ እምነት ስለ እንዲጠይቅ እንዳደረገውና ስለ አጽናፍ ዓለምና ነገሮች እንዴት እንደተፈጠሩ ለማወቅ ከልጅነቱ ጀምሮ እንዳነሳሳውና ጥያቄዎችን መጠየቅ እንዲጀምር እንዳደረገው በዚህም የበለጠ ለማወቅ ወደ ጠፈር ምርምር እንዲገባ እንዳደረገው ተናግሯል ለአንዳንዶች ቅዱሳት መጽሐፍትን በጥብቅ መከተል የተለያዩ ሐሳቦች እንዳይመረምሩ መስመሩን ሊዘጋው ይችላል ነገር ግን ለዶክተር ብርሃኑ ይህ ከራሱ በላይ እንዲያ ያደርጉታል ነገሮች እንዴት እንደተፈጠሩ በጣም ያስደንቀኛል የበለጠ የማወቅ ፍላጎት ነበረኝ አጽናፈ ሰማይ ምን እንደሚመስልእና ምን ያህል ትልቅ እንደሆነ የበለጠ ለማወቅ ጉጉት ነበረኝ ብሏል ያን ጥያቄ ለመጠየቅና መርሱን ለማወቅ ያለው ፍላጎት አዲስ አበባ ውስጥ ያደገውን ወጣት ልጅ አሁን ለቀጣይ ጠፈር ምርምር መሰናክል ከሆኑ ችግሮች ዋነኛውን ለመፍታት እንዲረዳው አድርጎታል ቁርጠኝነትና ጽናት የባህርያቸው መገለጫን የተዋላቸው ዶክተር ብርሃኑ ምርምሩ ሲጠናቀቅ መሳሪያው በእርቅጠኝነት ስኬታማ እንደሚሆንም ምንም ጥርጥር የለውም ይላሉ ለስኬቱ ቁልፍ ሚኒስትሮችም ጠንክሮ መስራትና ትክክለኛ አማካሪዎችን ማግኘት እንደነበሩም ተናግሯል ነገር ግን የመጀመሪያው ነገር ህልምን ማየት እቅድ አውጥቶ ህልምን ለማሳካት መስራት ነው ብለዋል በእርግጠኝነት ተግዳሮቶች ይኖራሉ ነገር ግን አትቁም መስራትን ቀጥል ሲሉም ዶክተር ብርሃኑ የስኬታቸውን ሚስጥር ተናግሯል የሚያስገርመው ጨረቃ ላይ ያለው ውሃ የሮኬት ነዳጅ ለመስራት ጀምር ሊያገለግል ይችላል ተብሏል በዚህም የፕላኔታችንን መሬት የስበት ኃይል በማሸነፍ ግዙፍ ሮኬቶችን በቀላሉ ለማስወንጨፍና ጨረቃን ለቀጣይ የሰው ልጅ የጠፈር ጉዞም መሰረት እንደምትሆን ተስፋ ሰጭ ሆኗል የኦሪዮን የጨረቃ የጠፈር መንኩራክሩ ፕሮግራምን የሚመሩት ሃዋርዶ የተባሉት ሳይንቲስት የህዋ ላይ ሳይንሳዊ ተልኮችን ለመፈጸም የሰው ልጅ በጨረቃ ላይ መኖር የሚችልበትን መንገድ በመጀመሪያ መፍጠር አለበት ብለዋል ውድለት ለቢቢሲ እንዳሉት ባሳለፍን ወረቡ ወደ ጨረቃ የተወነጨፈችው አርቴሜት ስዋን የተባለችው ሮኬት ከጨረቃ በ1350 ኪሎ ሜትር ርቀት ላይ እንደምትገኝ ገልጸዋል። አንድ መቶ ሜትር ርዝመት ያላት ሮኬት ተመራማሪዎችን ወደ መሬት ለመመለስ የተላከች ናት ሚስተር ሁ እንዳሉት አርቴሜትስዋን ሮኬት በስኬት መጎንጨፏ የማይታመንና ህልም የነበረ እንደሆነ ገልጸው ይህም ለአሜሪካ ብቻ ሳይሆን ለዓለማችን የረጅም ጊዜ ጥልቅ የጠፈር ምርምር ለማድረግ የምንወስደው የመጀመሪያው እርምጃችን ነው ብለዋል ለናሳ ታሪካዊ ቀን ነው ብዬ አስባለው ለናሳ ብቻ ሳይሆን ወደ ጠፈር ለመብረር ለሚፈልጉና የጠፈር ምርምርን ለሚወዱ ሰዎች ሁሉም ታሪካዊ ቀን ነበር ብለዋል ከአፖሎ 11 ከ50 ዓመት በኋላም ዳግም ወደ ጨረቃ እየተመለስን ነው ይህ የአርትሜትስ ዋን ሮኬት በሰላም ወደ ምድር ከተመለሰም በቀጣይ 10 ዓመት የሰው ልጅን ወደ ጨረቃ ማመላለስ ይቻላል ብለዋል ቀጣይነት ያለው ፕሮግራም እየሰራን ነው እናም ይህ ሮኬት ወደ ጨረቃ ወስዶ የሚመለሰን ነውም ብለዋል ክቡራን ተመልካቾች በዚህ ታላቅ ምርምር ውስጥ የትውልድ የኢትዮጵያዊ አዲስ ቴክኖሎጂ በዓለማችን የሳይንስ ዘርፍ ትልቁ የሚባል ነው ፕሮጀክቱ ሲጠናቀቅም የዓለም ኖቤል ሽልማትን ጨምሮም በአለም ታሪክ መዝገብ ውስጥ በደማቅ የሚጻፍ ይሆናል ተብሎም ይጠበቃል ለወንድማችን ዶክተር ኢንጂነር ብርሃኑ ታፈሰ ቡልጫም መልካሙን ሁሉ ተመኘን በሌሎች መረጃዎች ዳግም እስከምንገናኝ በያለንበት ቸር ያሰማን ሰላም ለሀገራችን ሰላም ለዓለማችን ኢትዮጵያችን ለዘላለም ትኑር እንዳገለግላችሁ አንድ ኢትዮጵያዊ ልጅ ነኝና ፍቀዱልኝ ነው